ሰላም ሰላም ውድ የናቲ ሙዚክ ዩቲዩብ ቻናል ቤተሰቦች እኔ ሙዚቀኛ ናቲ ነኝ። ዛሬ እንግዲህ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይሄንን ቪዲዮ እስከ መጨረሻው እንድትመለከቱት አሳስባችኋለሁ። እንዲሁም ላይክ ሼር እያደረጋችሁ ኮሜንት ላይ ደግሞ ተሳተፉ ሁላችሁ። ስለዚህ የዛሬው ትምህርት በጣም ለየት ያለ ስለሆነ እስከ መጨረሻው ማየት እንዳይረሳ። እንዲሁም ከኔ ጋር አብረን ግልጽ መማር የምትፈልጉ በባህር ማዶ የምትኖሩ ከስር በሚያልፈው ስልክ ቁጥር ልታናግሩኝ ትችላላችሁ። አንድ ላሳያችሁ የወደድኩት ቪዲዮ አለ። ምንድነው? እልልታ አጠፋፍ የሚል ነው። እልልታ እንዴት ነው ማጥፋት የምንችለው? በጣም ስታይሉን ወደ ነው፣ ግን እልልታ ካለበት ስለሚረብሸን ላንጠቀመው እንችላለን። እና አሁን አንድ ወሎ ሪትም አለ እዚህ ጋር እንደምትመለከቱት፣ አብርሃም ወሎ ይለናል። እስኪ ሲሌ ያለውን እልልታ እንስማ። ሲሌ ነው ያለው። በጣም ሪትሙን እኮ ወደ ነው ምናምን ልንጠቀመው ፈልገን ግን እልልታው ይረብሻል። አሪፍ ሆኖ እልልታው ይረብሻል። ስለዚህ ምንድን ነው የምናደርገው የሚለውን በዚህ ቪዲዮ እስከ መጨረሻው እናያለን። እስኪ ላይክ እያደርጋችሁ ጀምሩ ቪዲዮን። አሁን ቀጥታ ፋንክሽን ውስጥ ነው የምንገባው። ወደ ትምህርቱ እንሄዳለን። ፋንክሽን ውስጥ እንገባለን። ከዛ ዲጂታል ሪከርድ ሜኑ ላይ ሌሎቻችሁ ደግሞ ሁለተኛ ፔጅ ታብላችሁ ስታይል ክሬተር ውስጥ ትገባላችሁ ማለት ነው። ስታይል ክሬተር ውስጥ እንገባለን። ከዛ እልልታው ያለው እዚህ ጭብጨባው ላይ ነው። ሶ ኦፍ ኦፍ አድርጋችሁ መስማት ትችላላችሁ። ሁሉንም ኦፍ አድርጋችሁ ሰላማችንም የሚነሳው ይሄ ነው። እሺ አሁን እንዴት ነው የምናጠፋው? እቺ ዲሌት የምትለዋን እቺ ዲሌት ነች። እቺን ነክተን ዲሌት የምትለዋን ነክተን የላይኛውን ስንነካ ዲሌት ያደርገዋል ኮምፕሊትሊ። አሁን ብከፍቱ ምንም የለም። ሌሎቹን ትከፍታላችሁ ያጠፋችሁትም ማለት ነው። አሁን ሰላማዊ ሪትም ሆነ። በቃ ዲሌት አደረግ ነው አጠፋ ነው። ከዛ ምንድን ነው የምናደርገው? ሴቭ እናደርገዋለን ማለት ነው። ሴቭ እናደርገዋለን። አብርሃም ወሎ ነው የሚለው እዚህ ጋር። ሴቭ የሚለውን ነክተን አብርሃም ወሎ ጂ ብለን ሴቭ እናደርገዋለን። ጂን ጨመርንበት ማለት ነው፣ ያኛው እንዳይጠፋ ኦሪጂናሉ ለማንኛውም ይቀመጥ በሚል ማለት ነው። ከዛ ኤግዚት ብለን እንወጣለን። አብርሃም ወሎ ጂ እንግዲህ ሲ ላይ ጠፍቷል። ስለዚህ በጣም የሚረጠው ፓርት ፈጣኑ ፓርት ነው የጠፋውና እንደዚህ ሆኖ አይቀጥልም። ሰው የምናስተካክለው የቀረን ነገር አለ። ቦታው ላይ ክፍተቱን ቦታ እንሞላዋለን። ጀስት ይሄ ድርቅ ነው የሚልብን። ስለዚህ ሌላ እንዳያሰብኩት ወሎ አለና እሱን ወሎ ላሰማችሁ። ኤም ወሎ ናት ይላል። ሲ ላይ ነው። ሲ ላይ ያለችዋን ኦፍ እናደርጋለን። እቺ ጭብጨባውን የምንከተው በጣም ፓወር አለ፣ ደስ ትላለች። እሷን ወደ አብርሃም ወሎ እንዴት እንደምንከት እናያለን። አሁን እቺ ነው የምጨምርበት ማለት ነው። ሶ አሁን ወዴት ነው የምንሄደው? አብርሃም ወሎ ጋር እንሄዳለን ማለት ነው። ጂ ብለን የጨመርንበት። ከዛ ፋንክሽን ውስጥ እንገባለን፣ ዲጂታል ሜኑ። ከዛ ስታይል ክሬተር ውስጥ እንገባለን ማለት ነው። ከዛ አሴምብል ውስጥ ነው የምንገባው። አሴምብል ውስጥ ስንገባ እዚህ ሪትም ዋለን የጠፋችው ሲ ላይ ያለው ማለት ነው። ሶ ኤን እንነካለን ማለት ነው። ኤን እንነካለን። ከዛ በኋላ አሁን የመረጥኳት ወሎ አለች፣ እሷን ኤም ወሎ ናቲን እንደዚህ እነካትና ስንወጣ ሲ ላይ ነው ያለው፣ ሪትም ዋን ላይ ነው ያለው። ግን ሪትምቱ መሀል ላይ ነው ያለችው ጭብጨባ። እንደዚህ አይሆንም። አያችሁ፣ ሁለት ላይ ነው የምታደርጉት ሪትምቱ። እንዴት ደስ እንደሚላያችሁ! በጣም ነው የሚረግጠው ጭብጨባውን። በጣም ደስ ይላል። ከዛ ሴቭ እናደርጋለን ማለት ነው። በቃ ምንም ውስጥ ጨርሰናል። እልልታውን አጠፋነው። በሚገርም ድራም ሁኔታ ከተተን። ሶ አብርሃም ወሎ ጂ የሚለውን ሴቭ እናደርጓለን ማለት ነው። የስ እንለዋለን ኮምፕሊትሊ።
ሴቭ ያደርጋል ማለት ነው። ስለዚህ ይሄንን ስታይል የምትፈልጉ በቴሌግራም ቻናል ላይ ፖስት አደርግላችኋለሁ። ያው እልልታ የተፋውን ሪትም ፖስት አደርግላችኋለሁ። ይሄኛው ኖርማል እልልታ አለበት፣ ይሄኛው ደግሞ የተቀየረ ነው። እስኪ ልዩነቱን ስሙት። ይህንን ቴሌግራም ቻናል ላይ ፖስት አደርግላችኋለሁ። ስለከታተላችሁኝ እጅግ አድርጌ ከልብ አድርጌ አመሰግናለሁ። ላይክ ሼር ስለምታደርጉ ከልብ አመሰግናለሁ። ከኔ ጋር ኦንላይን ክላስ መማር የምትፈልጉ ከስር በምትመለከቱት ስልክ ቁጥር ልታናግሩኝ ትችላላችሁ። መልካም ቀን፣ መልካም ምሽት ይሁንላችሁ።